سلام تینا استلین یه جگیت ورد داشتون نیت کبرات چوی چانالی بیت سبوچ بگرمیم سلام تیر رسات چو دکتر آمانوین لین بزاره و یه تینا ویدیو بزو چا چو چلای مطلوط نگر نگر گن برگزن ناچو وقت اسفل آگی سلخونو فولیک اسید سلطه سنیو ویتامین نمالکتا لن فولیک اسید لمن لرگزن نا اسفل لگه بای وسد امیامتاو چه گرمندنو لمن تکرت لیستاو اسفل لگه میرون اسفلاگینا تکامی حساب نملکتالن تکامینا استعماری ویدیو سلخونه اسکمچرشاو اندتکتاتلوی بایتتنا یه دیگون وده پروگرامی الفالو ملکام کویتاون اللاجو فولیک اسید ببزو سپلیمنتو چننا مگبو چستی میکنی ویتامین B9 نو فولیک اسید یا فولیت سنتیتیک فورم نو فولیک اسید عدادی سلو چل مفتر نام DNA لما امرت ویمدگمو لما سراتی تکمال فولیک اسید موسد بتلای کارگزن نا بفیتن نا برگزن نا وقت بتام اسفل لگی نو. به ما دگلای لاله حسان لتککلنیا یا کالک فلو چورگت اسفل لگی ویتامین نو. تناتو چندم مسایوت ارگوز کمون آچو وفیت فولیک اسید موسد انده سپینا بفیدیان نا آنین سفالی یا لو یوالید گودلتو چن لمکلا کلی ردال. በፎሊክ አሲድ እጥረት ምክንያት የሚፈጠር ችግር የከፋ ነው። አንዳንዶችን ገና ከመዓዘን ባጭሩ እንዲቀጩ ያደርጋል። ሌሎችን ደግሞ ለከፋ አካላዊና አእምሯዊ ውስንነት ይዳርጋቸዋል። የነርቭ ቱቦ ጽንሱ ከተጸነሰ በ28 ቀናት ውስጥ ወደ አከርካሪ አጥንቱና አንጎሉ ወይም ደግሞ አእምሮ ያድጋል። የነርቭ ቱቦ በትክክል ካልተዘጋ የነርቭ ቱቦ ጉድለቶች ይከሰታሉ። የአንጎል አለመፈጠር አኔንሲፋሊ የሚባለው የብረሰረሰ ክፍት መሆን ወይም ስፓይናል ቢፊዲያ የሚባለው ብሎም የልብ ክፍተት ችግሮች ተጠቃሽ ናቸው። አኔንሲፋሊ አእምሮ በትክክል የማይዳብርበት ሁኔታ ነው። በዚህ ሁኔታ የተወለዱ ህፃናት በህይወት ሊኖሩ አይችሉም። ስፓይናል ቢፊዲያ ወይም ደግሞ አኔንሲፋሊ ያለባቸው ህፃናት ብዙ ቀዶ ጥገና፣ ፓራላይዝ መሆንና የረጅም ጊዜ የአካል ጉዳት ሊያጋጥማቸው ይችላል። ፎሊክ አሲድ በተጨማሪ የልብ ክፍተት አደጋን በእጅጉ ይቀንሳል። የልብ ክፍተት አደጋ የሚከሰተው ልብ ወይም ደግሞ የደም ስሮች ህፃናት ከመወለዳቸው በፊት በመደበኛነት ማደግ በማይችሉበት ጊዜ ነው። ይህም የልብ ግድግዳዎች፣ የልብ ቫልቮች ወይም የልብ ቧንቧዎችና የደም ቧንቧዎች ላይ ተጽዕኖ ሊያሳድር ይችላል። ችግሩን መከላከል ብቻ ነው የሚቻለው። ችግሩ ከተፈጠረ በኋላ የሚከሰት የትኛውም ክፍተት በህክምና አጥጋቢ በሆነ መንገድ ማከም አስቸጋሪ ነው። እናቶች ይህን የመከላከያ መንገድ መምረጥ የግድ ይላቸዋል። ስለዚህም ፎሊክ አሲድን መውሰድ እነዚህን አደጋዎች በእጅጉ ይከላከላል። ሁሉም ነፍሰ ጡር እናቶች በየቀኑ ቢያንስ ከ400 እስከ 600 ማይክሮግራም ፎሊክ አሲድን መውሰድ አለባቸው። እርጉዝ መሆናችሁን ካወቃችሁ በኋላ ፎሊክ አሲድ መውሰድ በቂ ላይሆን ይችላል። ብዙ ሴቶች ከጸነሱ እስከ 6 ሳምንታት እስኪያስቆጥሩ ወይም ደግሞ ከዚያ በላይ እስኪሆናቸው ድረስ እርጉዝ መሆናቸውን አይገነዘቡም ወይም ደግሞ አያውቁትም። የነርቭ ቱቦ ክፍተት አደጋም ብዙውን ጊዜ የሚከሰተው በዚሁ ጊዜ ላይ ነው። እርጉዝ መሆናችሁን ሳታውቁት ማለት ነው። ይህ ማለት አደጋው የሚከሰተው በመጀመሪያ የእርግዝና ወር ውስጥ ነው ማለት ነው። ለዚህም ነው ነፍሰ ጡር መሆናችሁን ካወቃችሁ በኋላ ፎሊክ አሲድን መውሰድ ያን ያህል በቂ የማይሆነው። ስለዚህም ታዲያ የነርቭ ቱቦ ጉድለቶችን ለመከላከል በሰውነታችሁ ውስጥ በቂ ፎሊክ አሲድ እንዲኖር CDC ለማርገዝ ያቀዱ ወይም ደግሞ የሞለድ እድሜ ላይ ያሉ ሴቶች በየቀኑ 400 ማይክሮግራም ፎሊክ አሲድ እንዲወስዱ ይመክራል። ይህም ማለት ፎሊክ አሲዱን መውሰድ መጀመር ያለባችሁ አርግዛችሁ ሳይሆን ገና ለማርገዝ እቅድ ሲኖራችሁ ነው ማለት ነው። ለማርገዝ እቅድ ሲኖራችሁ ቢያንስ አንድ ወር ቀድማችሁ 400 ማይክሮግራም ፎሊክ አሲድ መውሰድ መጀመር ይኖርባችኋል። ካረገዛችሁም በኋላ እስከ 3 ወር እስኪሞላችሁ ድረስ መውሰዳችሁን መቀጠል ይኖርባችኋል። 3 ወር ካለፈ መውሰድ ከጥቅሙ ጉዳቱ ሊያመዝን ይችላል። ስለዚህም መወሰድ የለበትም የእርግዝና 3 ወር ካለፈ በኋላ ማለት ነው። ቀደም ሲል ደግሞ የነርቭ ዘን ክፍተት ያለበት ልጅ ከወለዳችሁ በሚቀጥለው እርግዝናችሁና በእርግዝናችሁ የመጀመሪያው ወራቶች ውስጥ ከፍተኛ መጠን ያለው ፎሊክ አሲድ ሊያስፈልጋችሁ ይችላል። ለዚህም ከሐኪማችሁ ጋር መነጋገር ያስፈልጋል።
መውሰድ መጀመርም ያለባችሁ 3 ወር ከማርገዛችሁ አስቀድማችሁ በመጀመር እስከ 3 ወር የርግዝና ጊዜያችሁ መውሰድ ይኖርባችኋል። በአጠቃላይ ለ6 ወራት ተወስዱታላችሁ ማለት ነው። ነገር ግን ይህ በከፍተኛ ሁኔታ ተጋላጭነት ካላችሁ ማለትም ከዚህ በፊት የነርቭ ዘን ክፍተት ያለበት ልጅ ከወለዳችሁ ማለት ነው። ፎሊክ አሲድ መውሰድ ያለባችሁ ከማርገዛችሁ 3 ወር ቀድሞ መሆን ይኖርበታል። እንዲሁም ደግሞ አርግዛችሁም እስከ 3 ወር ድረስ በድምሩ በአጠቃላይ ለ6 ወራት ያክል መውሰድ ይኖርባችኋል ማለት ነው። እንዲሁም ደግሞ የኩላሊት በሽታ ካለባችሁና በዲያሊሲስ ላይ ከሆናችሁ፣ ሲክል ሴል በሽታ ካለባችሁ፣ የጉበት በሽታ ካለባችሁ፣ በየቀኑ ከአንድ በላይ የአልኮል መጠን የምትጠጡ ከሆነ፣ የሚጥል በሽታ አይነት 2 የስኳር በሽታ፣ ሉፐስ፣ ሶሪያሲስ፣ ራማቶይድ አርትራይተስ፣ አስም ወይም ደግሞ የአንጀት በሽታ ለማከም መድኃኒቶችን የምትወስዱ ከሆነ ፎሊክ አሲድን በከፍተኛ መጠን መውሰድ ያስፈልጋችኋል። እስከ 1 ሚሊግራም ፎሊክ አሲድ መውሰድ ያስፈልጋችኋል በዚህ ሁኔታ ውስጥ ካላችሁ ማለት ነው። በተፈጥሮ ፎሌት ወይም ደግሞ ፎሊክ አሲድ በብዙ ምግቦች ውስጥ ይገኛል። ኦቾሎኒ፣ እንቁላል፣ አትክልቶችና ፍራፍሬዎች እንዲሁም ደግሞ ጥራጥሬ በተለያየ መጠን ፎሌትን የያዙ ናቸው። በቂ የሆነ ፎሊክ አሲድ ከምግብ ብቻ አይገኝም። ስለዚህም ሰፕሊመንት መውሰድ ያስፈልጋችኋል። በተለይም በርግዝና መጀመሪያ ላይ ማቅለሽለሽ ከበዛባችሁ የሚያስፈልጋችሁን ፎሊክ አሲድ ከምግብ ለማግኘት ከባድ ሊሆንባችሁ ይችላል። በቂ የሆነ ፎሊክ አሲድ እንድታገኙ ከርግዝና በፊትና በርግዝና ወቅት ፎሊክ አሲድ የያዙ ሰፕሊመንቶችን ወይም ደግሞ የቅድመ ወሊድ ቫይታሚን መውሰድ ይኖርባችኋል። ይሁን እንጂ በቀን ከ1000 ማይክሮግራም ወይም ደግሞ ከ1 ሚሊግራም ፎሊክ አሲድ በላይ መውሰድ የለባችሁም። ከልክ በላይ ፎሊክ አሲድ መውሰድ ለህፃኑ መርዛማ ሊሆን ይችላል። ስለዚህም በሐኪም ትዕዛዝ መሰረት ብቻ መውሰድ ያስፈልጋል ማለት ነው። ጠቅለል ስናደርገው በእርግዝና ወቅት ፎሊክ አሲድ መውሰድ አንዲት ነፍሰ ጡር እናት ማድረግ ከሚገባት መሰረታዊ ነገሮች ውስጥ ዋነኛው ነው። ፎሊክ አሲድ ጽንሱ ላይ የሚከሰተውን ከነርቭ ዘንግ ጋር የተያያዙ የአፈጣጠር ችግሮችን በእጅጉ ይከላከላል። የአንጎል፣ የህብረሰረሰርና ሌሎች ተያያዥ አካል ክፍሎች በጽንስ ወቅት ጤናማ ሆነው እንዲጎለብቱ እናቶች ፎሊክ አሲድን የግድ መውሰድ አለባቸው። ፎሊክ አሲድ ለመውሰድ ነፍሰ ጡር እስክትሆኑ ድረስ መጠበቅ የለባችሁም። እደግምላችኋለሁ፣ ፎሊክ አሲድን ለመውሰድ ነፍሰ ጡር እስክትሆኑ ድረስ መጠበቅ የለባችሁም። ምክንያቱም ማወቅ ያለባችሁ አደጋዎቹ የሚከሰቱት ነፍሰ ጡር መሆናችሁን ሳታውቁ ነው። ማርገዛችሁን ካወቃችሁ በኋላ የምትወስዱት ፎሊክ አሲድም ያን ያህል ጠቃሚ አይሆንም። ስለዚህም ተጋላጭነት የሌላችሁ 1 ወር ቀድማችሁ፣ ተጋላጭነቱ ያላችሁ ደግሞ 3 ወር ቀድማችሁ ከማርገዛችሁ በፊት ማለት ነው መውሰድ መጀመር ይኖርባችኋል። ፎሊክ አሲድ አስፈላጊነቱ እስከ እርግዝና 3 ወር ድረስ ብቻ ነው። ከዛ በኋላ መውሰድ ለጽንሱ ጠቀሜታ የለውም። ምክንያቱም አንዴ ሀብለሰረሰሩና አይምሮ ስለሚያድግ ፎሊክ አሲዱ ያን ያህል አስፈላጊ አይሆንለትም። ስለዚህም ፎሊክ አሲድ በእርግዝና ወቅት ምን ያህል አስፈላጊ እንደሆነ ልትረዱ ይገባል ማለት ነው። እንደ ቀልድ ማየት የሌለባችሁና ችላ ማለት የሌለባችሁ መሰረታዊ ነገር ነው። የዚህ ቪዲዮ ዓላማም ይህንን ማስገንዘብ ነው። በአጠቃላይ ክቡራን አድማጮች ለዛሬ ነበረን የጤና ትምህርት ይህን ይመስል ነበር። እንደሚጠቅማችሁና እንደሚያስተምራችሁ ግምቴ ነው። እጅግ ጠቃሚ ስለሆነ ሌሎችም እንዲማሩበትና ሌሎችም እንዲያውቁት አድርጉ። በተለይ በተለይ ደግሞ ለማርገዝ እቅድ ያላችሁም እንዲሁም ደግሞ እርግዝና ላይ ያላችሁ እናቶች በጣም የሚጠቅማችሁ ቪዲዮና ትምህርት ነው ማለት ነው። ስለዚህም ሼር በማድረግ እንዲማሩበት አድርጉልኝ እያልኩ በትህትና ጠይቃችኋለሁ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ቪዲዮ ምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።